መጋቢት 11 2014 ዓ.ም ጤና ይስጥልኝ እንደምላችኋል። የኢትዮጵያ ቴሌቪዥን ነው። ከሰዓቱ ዜናዎች ጋር አንተነህ ደግፌ ነኝ። አብራችሁን ቆዩ። በጠቅላይ ሚኒስትር ዶክተር አብይ አህመድ የተመራ ሚኒስትሮችና የክልል ርዕሰ መስተዳድሮች ልዑካን ቡድን በማዕከላዊ ጎንደር ዞን ምዕራብ ደንቢያ ወረዳ ዋዋ ቀበሌ የበጋ መስኖ ስንዴ ልማትና የጎርጎራ ገበታ ለሀገር ፕሮጀክትን እየጎበኘ ነው። በጉብኝቱ ጠቅላይ ሚኒስትር ዶክተር አብይ አህመድን ጨምሮ የግብርና ሚኒስትር ደኤታ ዶክተር መለሰ መኮንን፣ የመስኖና ቆላማ አካባቢዎች ሚኒስትር ኢንጂነር አይሻ መሐመድ፣ የአማራ ክልል ርዕሰ መስተዳደር ዶክተር ይልቃል ከፋለ፣ የደቡብ ክልል ርዕሰ መስተዳደር አቶ ሩስ ይርዳው፣ የኦሮሚያ ክልል ርዕሰ መስተዳደር አቶ ሽመልስ አብዲስና ሌሎች ከፍተኛ አመራሮች ተገኝተዋል። የአማራ ክልል ግብርና ቢሮ ኃላፊ ዶክተር ኃይለማርያም ከፍ ያለው በክልሉ በዘንድሮ የበጋ ወቅት መስኖ መታገዝ በስንዴ እየለማ ካለው 41 ሺህ ሄክታር መሬት ላይ 2 ሚሊዮን ኩንታል ምርት እንደሚጠበቅም ተናግረዋል። በክልሉ በበጋ መስኖ የለማ ካለው መሬት 2600 ሄክታሩ በማዕከላዊ ጎንደር የለማ መሆኑን ጠቁመው በዞኑ ከለማው መሬትም ከ100 ሺህ ኩንታል ምርት እንደሚጠበቅም ገልጸዋል። ይህን ጉዳይ በተመለከተ ተጨማሪ መረጃ ላይ ደርሰን ባልደረባችን አስማማው አየነው በስልክ መስመራችን ላይ ይገኛል። አስማማው እንዴት ውለሃል? እስቲ ይሄ ጠቅላይ ሚኒስትሩና ልዑካን ቡድን ናቸው። በተለይ በዚህ በአማራ ክልል ምዕራብ ደንቢያ ወረዳ ዋዋ ቀበሌ የበጋ መስኖ ስንዴና ጎርጎራ ገበታ ለሀገር ፕሮጀክትን ተመልክተዋልና አጠቃላይ ምን እሳቸው ሲያነሱት ነገር አለ? አንተም አብረህ ምልከታ ላይ ያለህን ነገር ንገረን። አመሰግናለሁ አንተነህ። እንግዲህ የቆላ ስንዴ በሚመለከት በተለይ ከቅርብ ጊዜ 10 ዓመታት ወዲህ በጣም በኢትዮጵያ በትኩረት የተሰራባቸው ከሚገኙ ዘርፎች መካከል አንዱ ነው ማለት እንችላለን። በተለይ በአማራና በኦሮሚያ ክልል ይህን ምርት በስንዴ ማሳ መልማት የሚሹትን በተለይም በመስኖ መልማት የሚችለውን አቅም መጠቀም ከቻለ እንደ ሀገር የሚገባውን የስንዴን ምርት ማስቀረት የሚቻልበት እድል አለ የሚል መተማመኛም ማለት ከዚህ አንጻር በሁለቱ ክልሎች በስፋት እንዲሰራ ይጠበቃል። ከዛ ባለፈም እንደ አጠቃላይ በሀገር አቀፍ ደረጃ የሚሰራ ነው የሚገኘው። ባለፉት ከአንድ ወር በፊት በምንለው ጊዜ ጠቅላይ ሚኒስትሩ በኦሮሚያ ክልል ስብሰባ ጉብኝት ማድረጋቸው ይታወሳል። በዛ አካባቢ ያሉ የቆላ ስንዴ ያለበት ደረጃ ማየታቸው ይታወሳል። አንዳንዶቹ በጅምር ገና የመጀመሪያ ምርታቸው እያመረቱ እንደነበር ይታወቃል። በዚህ በአማራ ክልልም ተመሳሳይ በቆላ ስንዴ ላይ ምርቶቹ በምን ደረጃ ይገኛሉ የሚለው ለመመልከት ነው እንግዲህ ጠቅላይ ሚኒስትር አብይ አህመድ የአማራ ክልል ርዕሰ መስተዳድር ዶክተር ጨምሮ የኦሮሚያና የደቡብ እንዲሁም ሌሎች ርዕሰ መስተዳድሮች የፌዴራል ከፍተኛ የስራ ኃላፊዎች ተገኝተው በጉብኝት የተካሄደው በዚህም በማዕከላዊ ጎንደር ደንቢያ አካባቢ ባለው የቆላ ስንዴም አርሶ አደሮቹ ለመጀመሪያ ጊዜ ቆላ ስንዴን አምርተው በተለይ ጎንደር ዩኒቨርሲቲ ከፍተኛ ድጋፍ አድርጎላቸዋል። በዚህ ምርት ሲሳተፉ ያንን አምርተው ውጤታማ መሆን መቻላቸውን ጠቅላይ ሚኒስትሩ ተመልክተዋል። በዛም አብሮ የተሳተፉትም ርዕሰ መስተዳድሮችና የፌዴራል ከፍተኛ ስራ ኃላፊዎችም ይህን መመልከት ችሏል ማለት ነው። እንግዲህ እንደ አማራ ክልል 1.2 ሚሊዮን ሄክታር በላይ መሬት የቆላ ስንዴን የመስኖ አቅም እንዳለ ተገልጿል። ነገር ግን አሁን በአሁኑ ወቅት ላይ የተሰራበት ያለው በጣም ከ240 ሺህ እንደማይበልጥ ተገልጿል። በአሁኑ ወቅት በአማራ ክልል 240 ሺህ የሚሆን በመስኖ እየለማ የሚገኝ የስንዴና እንዲሁም የአትክልትና ፍራፍሬ ምርት በሸፈኑ ተገልጿል። 240 ሺህ ሄክታር መሬት ማለት ነው። እንግዲህ ከዚህ ውስጥ አሁን በአሁኑ ወቅት 41 ሺህ ሄክታር መሬት ነው በቆላ ስንዴ የተሸፈነው እንደ በክልሉ ደረጃ። ይህ ከዚህም 2 ሚሊዮን ኩንታል ምርት ይጠበቃል። በእርግጥ በክልሉ በዘንድሮ ዓመት ለማምረት የታሰበው 80 ሺህ ሄክታር መሬት ነበር። በተለያዩ ምክንያቶች 40 ሺህ ሄክታር ማምረት ተችሏል። ነገር ግን ከባለፈው ዓመት ጋር ሲነጻጸር ባለፈው ዓመት የነበረው 13 ሺህ ሄክታር ስለነበረ ከፍተኛ ብልጫ አለ የሚል ሀሳቦች ተነስተዋል ማለት ነው። አንተን እንደ አጠቃላይ በክልሉ ያሉ አዳዲስ ጅማሮችን የተመለከቱበት እንደነበር ጠቅላይ ሚኒስትሩም ገልጸዋል። በዚህ በተጀመረው የቆላ ስንዴን የማስፋት ስራዎች እንደ ሀገር የሀገሪቱ ያለባትን ችግር በዘላቂነት ለመፍታት አስፈላጊ ስለሆነ ሁሉም ክልል ርዕሰ መስተዳድሮች ለዚህ ትኩረት ሊሰጡ ይገባል ብለዋል ጠቅላይ ሚኒስትሩ። ከዚህ ባለፈም በአማራ ክልል የተጀመሩ ስራዎችን በሚቀጥለው በጣም በሰፊው አስፍቶ መስራት ያስፈልጋል የሚል ሀሳብ ጠቅላይ ሚኒስትሩም አነስተዋል። የክልል ርዕሰ መስተዳድሮችም የአማራ ክልል ርዕሰ መስተዳድርም በዚህ ጉዳይ ላይ በሰፊው በቀጣይ ጊዜያት አጠናክረን እንሰራለን፣ ክልሉ የነበረበት ሁኔታ ይታወቃል፣ ከዛ በተሻለ መልኩ ለመውጣት የሚያስችሉ ስራዎችን ለመስራት ቅድመ ትኩረት ይሰጣል የሚል ሀሳብ አነስተዋል። እንግዲህ ጠቅላይ ሚኒስትሩ ከዚህ ከቆላ ስንዴ ባለፈም በዚህ በጎርጎራ ነው የሚገኘው። በነገር ላይ አንተነህ የዚህ ደንቢያ የምንለው ወረዳው ነው፣ በጎርጎራ ከተማ የሚገኝበት ነው። ጎርጎራ ደግሞ አንዱ የገበታ ለሀገር ፕሮጀክት የሚገነባበት እንደሆነ ይታወቃል። የዚህ ያለውን አጠቃላይ የገበታ ለሀገር ስራውን ጠቅላይ ሚኒስትሩም እና ከፍተኛ ሌሎች ልዑካን ቡድንም ጎብኝተዋል። የጎርጎራ የገበ
ሆስፒታል አገር ፖሊስ በጣም በፍጥነት እየተገነባ እንደሚገኝ መመልከት ችለናል። እኛም ጠቅላይ ሚኒስትሩን ተመልክቷል። በብዛት ብዙ ስራዎች ተሰርተዋል። በቀጣይ ምናልባት ህዝቡ በአጭር ጊዜ ውስጥ የጎርጎራ የገበታ ለሀገር ፕሮጀክት ተጠናቆ አገልግሎት መስጠት ጀመረ የሚለው ዜናውን ለመስማት ቅርብ ጊዜዎች ብቻ የሚወስዱ ይመስለኛል። ቅርታ አጭር ጊዜ ውስጥ በጣም በርካታ ግንባታ መገንባቱን ተመልክተዋል ጠቅላይ ሚኒስትሩ። አጠቃላይ እንግዲህ ከገበታ ለሀገር ፕሮጀክት ጋር በተያያዘ ወይም በዚህ በጎርጎራ ያለውን ሁኔታ ምን ይመስላል የሚለውን ጭምር ከስንዴ ጉብኝቱ ጋር በተያያዘ ተጨማሪ መረጃዎች ደግሞ በማታ የዜና ወጃችን ላይ የምናቀርብ ይሆናል። አስማማየ ነው ከጎርጎራ ላይ ያደረስከን መረጃ እጅግ አድርገን እናመሰግናለን። የግብርና ምርት እድገትን ማረጋገጥና የሰላም ደህንነትን ስራዎች ማጠናከር የክልሉ መንግስት ቀጣይ ትኩረት አቅጣጫ እንደሚሆን የደቡብ ክልል ርዕሰ መስተዳደር ርስቱ ይርዳው ገለጹ። ርዕሰ መስተዳደሩ የክልሉ ምክር ቤት ስድስተኛ ዙር አንደኛ ዓመት አንደኛ መደበኛ ጉባኤ ማጠቃለያ ላይ የክልሉ መንግስት በቀጣይ በሚያተኩርባቸው አቅጣጫው ዙሪያ ማብራሪያ ሰጥተዋል። በዚህም የኑሮ ውድነቱን ለማቃለል በግብርናው ዘርፍ የተለየ ስልትን ተከትሎ ትርፍ ምርት ማምረት እንደዚሁም ሸማችና አምራችን በቀጥታ የማገናኘት ስራ ትኩረት የሚሰጠው እንደሆነም ተናግረዋል። ግብርና ላይ ያለ የሌለ አቅማችን ተጠቅመን ማምረት አለብን ዘንድሮ። ሁለተኛው ከዚህ ጋር ተያይዞ የሚታየው አቅርቦት ጋር ሸማችና አምራች ማገናኘት ያስፈልጋል። አርሶ አደሩ በቀጥታ ምርቱ ለሸማች እንዲያቀርብ ማድረግ ያስፈልጋል። ህብረ ስራ ማህበሮቻችን እዚህ ላይ መበርታት ይኖርባቸዋል። ኦፕን ማርኬት ብለን በየከተማው በትልልቅ ከተሞቻችን ቅዳሜና እሁድ ክፍት አድርገን አስፋልቶቻችን ክፍት አድርገን አርሶ አደሮቹ ምርታቸውን ይዘው መጥተው ያለማንም ደላላ በቀጥታ የሚሸጡበት ሁኔታ መፈጠር አለበት። ጀምረናል። አሁን ያለ ሰላም የልማትና መልካም አስተዳደር ስራዎችን ማከናወን አዳጋች እንደሆነ የገለጹት ርዕሰ መስተዳድሩ በክልሉ የተገኘውን አንጻራዊ ሰላም አስተማማኝና ዘላቂ ለማድረግ የሚሰራ እንደሚሆንም አብራርተዋል። የጸጥታ ጉዳይ እስካልፈታን ጊዜ ድረስ በሁሉም የሀገሪቱ አካባቢዎች የክልላችን አካባቢዎች ሰላማችንን ማስጠበቅ እስካልቻልን ጊዜ ድረስ የምናስበውን ልማት ማረጋገጥ አንችልም። ስለዚህ የሰላም ጉዳይ እጅግ እጅግ ወሳኝ ነው። ክልላችን ባለፈው በጦርነቱ ወቅት በተነጻጻሪ የተሻለ ሰላም አየር የሚነፍስበት አካባቢ ሆኖ ነው የቆየው። ብዙ አካባቢዎች ወደ ደቡብ ለመሄድ ብዙ ማይሰጉበት ሁኔታ አለ። የተወሰኑ አሁን ያነሳዋቸው ኪስ አካባቢዎች ቢኖሩ፣ ስለዚህ ሰላም የማስፈን ጉዳይ ዋናው ባለቤት አመራር እንዲሆን ዋናው ባለቤት ህዝቡ እንዲሆን ማጽናት ያስፈልጋል። ምክር ቤቱ የክልል መንግስት የ2014 በጀት ዓመት ተጨማሪ በጀት ረቂቅ አዋጅ ላይ ከተወያየ በኋላ 697,087,000 ብር ተጨማሪ በጀት በአብላጫ ድምፅ አጽድቀዋል። በሌላ በኩል በርዕሰ መስተዳድሩ የቀረቡ ሁለት ሹመቶችን ተቀብሎ ያጸደቀ ሲሆን በዚሁ መሰረት አቶ ክፍሌ ዋና የክልሉ ምክር ቤት ምክትል አፈ ጉባኤ እንደዚሁም አቶ አበራ ኪፔ የክልሉ ስነ ምግባርና ጸረ ሙስና ኮሚሽን ኮሚሽነር ሆነው እንዲያገለግሉ ምክር ቤቱ ሹመት በመስጠት ሲያካሄድ የነበረውም መደበኛ ጉባኤውን አጠናቋል። ዘገባው የሪፖርተራችን ሚካኤል ገዙ ነው። በጋምቤላ ክልል በ2014 የመጀመሪያዎቹ 6 ወራት ከ6000 በላይ አመራሮችና የመንግስት ሰራተኞች ሀብታቸውን እንዲያስመዘግቡ መደረጉን የክልሉ ርዕሰ መስተዳድር አቶ ኡሞድ ጁሎ ተናገሩ። ርዕሰ መስተዳድሩ ይህን የተናገሩት የበጀት ዓመቱን የግማሽ ዓመት እቅድ አፈጻጸም ሪፖርት ለክልሉ ምክር ቤት ባቀረቡበት ወቅት ነው። የጋምቤላ ክልል ምክር ቤት መደበኛ ጉባኤ ዛሬ ሁለተኛ ቀኑን ይዞ በተለያዩ ርዕሰ ጉዳዮች ላይ እየመከረ ይገኛል። የክልሉ ርዕሰ መስተዳድር አቶ ኡሞድ ጁሎ ለምክር ቤቱ ባቀረቡት ሪፖርት በክልሉ ህገወጥነትና ብልሹ አሰራሮችን በማስወገድ ግልጽነትና ተጠያቂነት ያለው አሰራር እንዲረጋገጥ በመደረግ ላይ መሆኑንም ገልጸዋል። ስነ ምግባርና ጸረ ሙስና ኮሚሽን በበጀት ዓመቱ የመጀመሪያ 6 ወራት ለሙስና የሚጋለጡ ብልሹ አሰራር ለማስወገድ እና በስነ ምግባር የታነሰ ንጹህ ዜጋ ለመፈጠር ሀብት ምዝገባ እንዲሁም በስነ ምግባራዊ አመራር ዙሪያ የአቅም ግንባታ ስልጠና ተሰጥቷል። በግማሽ ዓመቱ የሀብት ምዝገባ አዋጅን በሚፈቀደው መሰረት የመንግስት አመራሮችና ሰራተኞች ሀብትና ንብረት ለማስመዝገብ በተያዘው እቅድ መሰረት ወንድ 3956፣ ሴት 2198፣ በድምሩ 6154 አመራሮችና የመንግስት ሰራተኞች ሀብታቸው እንዲያስመዘግቡ ተደርጓል። ሪፖርተራችን ሚፍታህ አብዱልቃድር እንደዘገበው በክልሉ ያለ አግባብ የተወሰደን የህዝብና የመንግስት ሀብት በህግ ለማስመለስ በተደረገው ጥረት ከ200,000 ብር በላይ የሚሆን ገንዘብ ወደ መንግስት ካዝና እንዲመለስ መደረጉንም ርዕሰ መስተዳድሩ ለምክር ቤቱ ገልጸዋል። በፍርድ ቤት የጥፋተኝነት ውሳኔ የተሰጣቸው ተከሳሾች በሙስና ያገኙትን ንብረትና ሀብትን እንዲወረስ የማስወሰን እንዲሁም ያለ አግባብ የተወሰደ የመንግስት ሀብት ክትትልን በማድረግ የፍትሐብሔርን ክስ በመመስረት በአጠቃላይ በስድስት ወራት ውስጥ ለመንግስት ተመላሽ የተደረገው ብር 205,553.00 ገቢ ሆኗል።
በቁጥር 3 የኮሚሽኑ የህግ ማዕቀፍና ስትራቴጂክ እቅድ መነሻ በማድረግ የጥቅም ግጭት መነሻ የሆኑት ላይ የጥናት ስራዎችን ለማስፋፋት ታቅዶ በክልሉ ገቢዎችን ቢሮ ላይ የገቢ አሰባሰብ ላይ የአሰራር ስርዓትን ጥናት የማካሄድ ስራ ተጀምሯል። ጎሽ ኤቲኤም አለ። ካርድ ማለያስኩ አስቡ። ከኤቲኤም ያለ ካርድ ገንዘብ ማውጣት የሚችሉበት ቀላልና ፈጣን አማራጭ በሲቢኢ ብር ኮከብ 847 መሰላል በመደወል ከተዘረዘሩት አማራጮች ብር ለማውጣት የሚለውን አማራጭ ተጠቅመው የሚፈልጉትን የገንዘብ መጠን ለራስዎ ያስገቡ። የተላከውንም ገንዘብ በማንኛውም የኢትዮጵያ ንግድ ባንክ ኤቲኤም በመሄድ ያለ ካርድ በቀላሉ ወጪ ማድረግ ይችላሉ። በተመሳሳይ ማንኛውም ሰው ገንዘብ ከኤቲኤም እንዲቀበል ቢፈልጉ የተቀባዩን ስልክ ቁጥር በማስገባት ገንዘብ ለቤተሰብ ወይም ለጓደኛዎ ይላኩ። ገንዘብ የተላከለትም ሰው በስልኩ የሚደርሰውን አጭር የጽሑፍ መልእክት ተጠቅሞ ካርድለስ የሚለውን አማራጭ በመምረጥ ብቻ ገንዘቡን ወጪ ማድረግ ይችላል። ሲቢኢ ብር ባሉበት ሁሉ አለ። የኢትዮጵያ ንግድ ባንክ ሁሌም የሚተማመኑበት ባንክ። የህዝቡ አንገብጋቢ ችግር የሆነውን የኑሮ ውድነት መቅረፍ ጊዜ የማይሰጠው ተግባር መሆኑን የአዲስ አበባ ከተማ ከንቲባ አዳነች አቤቤ ተናገሩ። በንፋስ ስልክ ላፍቶ ክፍለ ከተማ የብልጽግና ተመራጮች መድረክ ላይ የተገኙት ከንቲባ የኑሮ ውድነት ዓለም አቀፍ ችግር መሆኑን ገልጸዋል። ነገር ግን የራሳችን አካሄድ መጠቀም ችግሩን ለመቅረፍ መስራት ይኖርብናልም ብለዋል። የምናቀርበውን አገልግሎት በትክክል በበቂ ሁኔታ ህዝባችን ጋር ማድረስ ላይ ራሱን የቻለ እጥረት እያደረገን ያለው ነገር ግን በዛም አልተገደብንም። እጅ ለእጅ ተያይዘን መስራት የሚገባንን እናንተንም እያስተባበርን የምንሰራቸው ስራዎች ህዝባችንን ዛሬ መታደስ እንደሚቻል እያየን ነው። በተለይም በአካባቢያችሁ ላይ የገበያ ማዕከላት መስፋፋት፣ ዛሬ እየተካሄደ ያለው መንገድ ላይ አሁን እያየ ነው የመጣ ነው የእሁድ ገበያ፣ ሌሎችም ህዝባችን ጋር በድጎማ እያደረስናቸው ያለ ነው የተለያዩ ግብአቶች ህዝባችን ጋር በትክክል እየደረሱ ህይወት መታደግ፣ ዛሬ ያለውን ጫና ማቃለል ተገቢ ስለሆነ ይህንንም በማድረግ በኩል በተለይ ስርጭቱ ላይ እናንተም አግዛችሁን ቅድሚያ ሊሰጣቸው የሚገባ ማህበረሰብ ክፍል ቅድሚያ እየሰጠን ይህንን አስቸጋሪ ጊዜ በጋራ ማለፍ ይገባል። በተጨማሪም የአዲስ አበባ ከተማ ነዋሪ በፖለቲካ ሽፋን ድብቅ አጀንዳ የሚያራምዱ አካላትን በቃ ሊላቸው ይገባል ነው ያሉት አዳነች አበበ። ፖለቲካ ሀሳባቸውን አቅርበው ህዝብን አወያይተው ህዝብ ያንን የፖለቲካ ሀሳብ ገዝቷቸው እንዲመርጣቸው ማድረግ ያልቻሉ እሴቶቻችንን እየሸረሸሩ ነው። በተራ የሆነ ስድብ እሴቶቻችንን በመሸርሸር የህዝባችን አብሮነትና አንድነት እንደገና ወደ ኋላ መልሶ በመከፋፈል ወጣቶችን ስራ በማስያዝና አይዟችሁ አለንላችሁ ብለን በማበረታታትና ስብዕናቸውን በመገንባት ፈንታ የወረደ ስብዕና እንዲላበሱ የፖለቲካ መጠቀሚያ በማድረግ የጀመርነውን ከህዝብ ጋር የመስራት አካሄድና አሰራር ለመሸርሸር ይወዳሉ። ይህ በመንግስት እንቅስቃሴና መንግስት በሚወስደው እርምጃ ብቻ ሊስተካከል አይችልም። እምቢ ማለት ያለበት ህዝቡ። ይህ በእንዲህ እንዳለም ከንቲባዋ የእሳትና ድንገተኛ አደጋዎች መቆጣጠሪያ ማዕከል ለመገንባት የመሰረተ ድንጋይ አስቀምጠዋል። ግንባታው ከኢኮኖሚ እድገት፣ ከህብረተሰብ እንቅስቃሴና ልማት መስፋፋት ጋር በተያያዘ የሚያጋጥሙ የእሳትና ድንገተኛ አደጋዎችን ለመቆጣጠር የሚያስችል ሲሆን ህብረተሰቡ በአካባቢው የእሳት አደጋ ስጋቶችን ለመቀነስ የበኩሉን ጥረት ማድረግ እንደሚኖርበትም ከንቲባ አዳነች አበቤ ማሳሰባቸው ሪፖርተራችን ቅድስት ማሞ ዘግባለች።
ብልጽግና ፓርቲ በቀጣይ ለማከናወን ያቀዳቸውን የልማትና የመልካም አስተዳደር ስራዎችን ስኬታማ ለማድረግ ከአባላቱ ከደጋፊዎቹና ከመላው ህብረተሰብ ጋር በቅንጅት እንደሚሰራ የቤኒሻንጉል ጉሙዝ ብልጽግና ፓርቲ ገለጸ። ፓርቲው በክልሉ ከሚገኙ ተፎካካሪ ፓርቲዎች ጋር የጀመራቸውን ቅንጅታዊ ስራዎች በማጠናከር ዲሞክራሲያዊ ስርዓቱን ለማጠናከር እንደሚሰራም አስታውቋል። ጀማል አህመድ ጨማራለው። ብልጽግና ፓርቲ ከሰሞኑ ባካሄደው ሀገራዊ ጉባኤ የህብረተሰቡን ማህበራዊና ኢኮኖሚያዊ ጥያቄዎች ለመመለስ የሚያስችሉ የተለያዩ ውሳኔዎችን በመወሰን ጉባኤውን ማጠናቀቁ ይታወቃል። የቤንሻንጉል ጉሙዝ ብልጽግና ፓርቲ በዚህ ታሪካዊ ጉባኤ በቀጣይ ለማከናወን የተቀመጡ ዋና ዋና የትኩረት አቅጣጫዎችን ለመተግበር በክልሉ የሚገኙ ተፎካካሪ ፓርቲዎችንና አባላቱን እንዲሁም ደጋፊዎችንና መላው ማህበረሰቡን ባሳተፈ መልኩ እንደሚሰራ አስታውቋል። የቤንሻንጉል ጉሙዝ ብልጽግና ፓርቲ ጽህፈት ቤት ኃላፊ አቶ ኢሳቅ አብዱል ቃድር ከኢቲቪ ጋር ባደረጉት ቆይታ እንደገለጹት ፓርቲው የዜጎችን ሰላምና ደህንነት ለማስጠበቅ ትኩረት ሰጥቶ እንደሚሰራ ተናግረዋል። አንዱ የጉባኤው የቀጣይ የትኩረት አቅጣጫ ተደርጎ የተያዘው አንዱ የሰላምና ደህንነት ጉዳይ ነው። የሰላምና የደህንነት ጉዳይ አንዱ ፈታኝ የሆነ ለሀገራችን ህዝቡ ሰላም ይፈልጋል። በሰላም ወጥቶ በሰላም መግባት ይፈልጋል። ደህንነቱ እንዲጠበቅለት ይፈልጋል። እኛም እንደ ክልላችን አንዱ የትኩረት ማዕከል አድርገን እቅዳችን እንደገና ከልሰን የምንሰራበት አንዱ ይሄ ነው። በተለይ ደግሞ የኛ ክልል ይታወቃል ከታላቁ ኢትዮጵያ ህዳሴ ግድብ ጋር ተያይዞ፣ ከጂኦፖለቲካ ጋር ተያይዞ አጠቃላይ ድንበር ከሱዳን ሰሜን ሱዳንና ደቡብ ሱዳን ጋር ቀጥታ የሚዋሰን ከመሆኑ ጋር ተያይዞ በርካታ ኃይሎች እዚህ አካባቢ ሰርጎ በመግባት ህዝቡን በመሸበር የተለያየ ተልእኮ ለመፈጸም የሚደረጉ ጥረቶች ስላሉ እኛም ከመቼውም ጊዜ በላይ የጸጥታ መዋቅሮቻችን ህዝባችንን አጠናክረን አጠናክረን አንድ ላይ ሰብሰብ አድርገን ይህን እንዲታገሉ የማድረግ ስራ የምንሰራበት ሁኔታ ነው የሚሆነው። በተለይ የኑሮ ውድነትን በማረጋጋትና ለዋጋ ንረት ምክንያት በሆኑ ጉዳዮች ላይ በመስራት ፓርቲው የዜጎችን ተጠቃሚነት ለማሻሻል እንደሚሰራም አቶ ኢሳቅ ተናግረዋል። መንግስት አንዱ የትኩረት አቅጣጫ አድርጎ ፓርቲው ያስቀመጠው የኑሮ ውድነቱን እንዴት ነው ማስተካከል የሚቻለው? አንደኛ የኢኮኖሚ አሻጥር ላይ የሚሰማሩ ስግብግብ ነጋዴዎች አሉ። በተለያየ መንገድ የፍጆታ እቃዎችን ሰብስቦ ማከማቸት አለ። ይሄ ሲሪየስ ህግን የማስከበር ስራ መስራት እንዳለበት እነሱም እንደ አንድ ዜጋ እንደ ኢትዮጵያዊ ዜጋ ለሌሎች ማህበረሰብ ማሰብ እንዳለባቸው እና ከስግብግብነት ወጥቶ እነሱም እንደ አንድ የህዝብ አካል መስራት የሚገባ ነገር መስራት እንዳለባቸው እነሱ ጋርም የመድረኮች እየፈጠርን የማነጋገር የመወያየት ስራ መስራት እንችላለን። ከዛ ባለፈ ግን ህግ የማስከበር ስራ ደግሞ ጎን ለጎን መስራት አለበት። ፓርቲው በክልሉ ከሚገኙ ተፎካካሪ ፓርቲዎች ጋር በመቀናጀትና በጋራ በመስራት ዲሞክራሲያዊ ስርዓቱን ለማዳበር የጀመራቸውን ስራዎች አጠናክሮ እንደሚቀጥል አቶ ኢሳቅ አብዱል ቃድር ገልጸዋል። በክልላችን ውስጥ የሚንቀሳቀሱ ፓርቲዎች አሉ። ክልላዊ የሆኑ ፓርቲዎች አሉ። ሀገር አቀፍ የሆኑ ፓርቲዎች አሉ። እነዚህ ፓርቲዎች የጋራ ምክር ቤት አለ። እነሱ ጋር በመቀራረብ በመጋራ በመሆን ችግሮችን ካሉ በጋራ እየፈታን በታችኛው መዋቅሮቻችን የሚፈጠሩ ጥቃቅን ችግሮችን ካሉ በጋራ እየተቀራረብን ኮሚቴ ውስጥ ከታች ወርዶ በጋራ እየሰራበት ሁኔታዎች አሉ። በክልሉ የሚገኙ የፓርቲው አባላት፣ ደጋፊዎችና መላው ማህበረሰብ ፓርቲው የሚያከናውናቸውን የልማትና የመልካም አስተዳደር ስራዎችን በማገዝና በትብብር በመስራት እንደ ሀገር የተያዘውን ከፈተና ወደ ልዕልና የመሻገር ተልዕኮ በጋራ ማሳካት ያስፈልጋል ሲሉ ኃላፊው ጥሪ አቅርበዋል። ለኢቲቪ ጀማል አህመድ ነኝ ከአሶሳ። የአማራ ብሔራዊ ንቅናቄ አብን ለሶስት ቀናት ሲያካሄድ የቆየውን የማዕከላዊ ኮሚቴ ስብሰባ በሀገራዊና ወቅታዊ ጉዳዮች ላይ ምክርና የስራ አስፈጻሚ አባላትን በመምረጥ አጠናቀቀ። የፓርቲው ማዕከላዊ ኮሚቴ ባለፉት ሶስት ቀናት ባካሄደው ስብሰባ ፓርቲው በሀገሪቱ የፖለቲካ ምህዳር ጠንካራ ነው እንዲዘልቅ የሚያደርጉ ውሳኔዎችን ማሳለፉን የፓርቲው የህዝብ ግንኙነት ኃላፊ አቶ ጣሂር መሐመድ ገልጸዋል። ፓርቲው የስራ አስፈጻሚ አባላቱን በአዲስ ማደራጀቱንም አቶ ጣሂር መሐመድ ገልጸዋል። በዚህም መሰረት ዶክተር በለጠ ሞላ ሊቀመንበር፣ መልካሙ ሹምዬ ምክትል ሊቀመንበር፣ ዶክተር ደሳለኝ ጫኔ የውጭ ግንኙነት ኃላፊ፣ ዮሱፍ ኢብራሂም ህግ ጉዳዮች ኃላፊ፣ ክርስቲያን ታደለ ፖሊሲና ስትራቴጂ ክፍል ኃላፊ፣ ጋሻው መርሻ ፖለቲካ ጉዳዮችም፣ ጣሂር መሐመድ ህዝብ ግንኙነት፣ እንደዚሁም ዶክተር ቴድሮስ ኃይለማርያም የአብን ጽህፈት ቤት ኃላፊ፣ ሀሳቡ ተስፋዬ አደረጃጀት ጉዳዮች ኃላፊ አድርገው የስራ አስፈጻሚውን በአዲስ አደራጅቷል። ከተመረጡት የፓርቲው የስራ አስፈጻሚዎች መካከል ሶስቱ አዲስ መሆናቸውም ተገልጿል። ፓርቲው በዛሬው ዕለትም ሶስተኛ መደበኛ ጠቅላላ ጉባኤውን በባህር ዳር ማካሄድ መጀመሩን ሪፖርተራችን ይሄነው ዋጋቸው ዘግቧል።
የኢትዮጵያ መንግስት ኤችአር 6600 ረቂቅ ህግ እንዳይጸድቅ ጠንካራ የዲፕሎማሲ ስራ መስራት እንዳለበት በአሜሪካ የሚኖሩ ትውልደ ኢትዮጵያን ተናገሩ። ትውልደ ኢትዮጵያኑ ረቂቅ ህጉ ኢትዮጵያን ለመጉዳትና ለማዳከም እየተዘጋጀ ነው ብለዋል። ሐምራዊት ብርሃኑ ትጨምራለች። ኤችአር 6600 ረቂቅ ህግ ኢትዮጵያ ከአሜሪካና ከሌሎች ሀገራት ከዓለም አቀፍ የፋይናንስ ተቋማት ብድር እንዳታገኝ፣ የመሳሪያ ግዢ እንዳትፈጽም የሚከለክልና ጫና የሚያሳድር ነው። ረቂቅ ህጉ ዲያስፖራው በኢትዮጵያ ጉዳይ ላይ የሚያደርገውን ተሳትፎ የማስቆም ዓላማ ያለው እንደሆነም ነው ትውልደ ኢትዮጵያውያኑ ለኢዜአ የገለጹት። በተለያዩ የዓለም ክፍሎች የሚገኙ ዲያስፖራዎች አንድ በመሆን ኢትዮጵያ በብዙ መልኩ አደጋ ላይ የሚጥል ህግ እንዳይጸድቅ አስፈላጊውን ጥረት ማድረግ አለብን ሲሉ ተናግረዋል። ብዙ የሚጎዱ ነገሮች አለ፣ ግን አንቀጽ 5-7 የሚለው ላይ እሱ ላይ የተመለከትክ እንደሆነ ኢትዮጵያ ወደፊት ምንም አይነት ብድር ወይም አይነት ፋይናንስ ወይም ምንም አይነት ዲቨሎፕመንት እንዳታገኝ፣ በዛ ላይ ደግሞ ሴኪሪቲ አሲስተንስ ሁሉ እንዳታገኝ አድርጎ የሚከለክል አይነት ነው። እውነታውን እኛ ስንፈልግ ኢትዮጵያ ባሉ ሰዎች ነው ተረድተን መረጃዎች ይዘን ተርጉመን በእንግሊዝኛ የምናስገነዝበው እነሱም እንዲያውቁት ወይ ጽፈን ወይም የኢትዮጵያ ፕሮግራምን በአማርኛ የተጻፈውን ወይም የተነገረውን በእንግሊዝኛ ተርጉመን እዚህ ለሚወስናቸው ሰዎች እናስገነዝባለን። ይሄ ነገር ካቆመ ግን የእኛም ድጋፍ ሊቀንስ ነው ማለት ነው። ስለዚህ በብዙ አይነት መልኩ ምንድን ነው ውጭ ያለውን ሰው ውጭ ያለውን ኢትዮጵያዊ ከኢትዮጵያ ጋር ያለውን ለመደገፍ የሚሞክረውን ያህል እንዳለ የሚያቆም አይነት እና ይህንን ለማስወገድ የተነሳ አይነት ህግ ለማምጣት ይመስለኛል። ትውልደ ኢትዮጵያውያኑ አክለውም ከኮንግረስ አባላትና ሴናተሮች ጋር በተደረጉ ውይይቶች መልካም ምላሾች እንደተገኙና አሁንም ህጉ እንዳይጸድቅ የሚያደርግ ጥረት ተጠናክሮ ይቀጥላል ብለዋል። ይህንን ነገር ለመዋጋት የምናደርገው ፔቲሽን ነው። ፔቲሽን አለን። ሁለተኛ ስልክ መደወል ድራይቭ አለን። ስልክ ናንሲ ፔሎሲ ጋር ሰው እንዲደውል እንራጋለን። ስፔስ ትዊተር ላይ እንወጣለን። ብዙ ስብሰባ እናደርጋለን። ኤክስፐርቶች እየጋበዝን ዌቢናር እናደርጋለን በተከታታይ። በተጨማሪም ደግሞ በጣም ኢምፖርታንት የሆነው ምንድን ነው ናንሲ ፔሎሲ ጋር ማመልከቻ እና ደብዳቤ ያስገብተናል። እኛ ደግሞ በብዛት ስንሆን ይህንን ነገር መስበር ምንችለው በምንድን ነው ድምፅ በማሰማትና ብዛታችንን በማሳየት ነው። ሁሉም ደግሞ አንድ ቦታ አንድ ለምንኖረው፣ ስለዚህ ምንድን ነው የኛ የሚጠቅመን ነገር ባለንበት ኦንላይን ማለት አንድ ቦታ ማለት ነው። በሁሉም ቦታ የሚሰማ ነገር ስለሆነ ትሬንድ እንዲያደርግ እዚህ ላይ ትብብር እንጠይቃለን። ረቂቅ ህጉ እንዳይጸድቅ የዲፕሎማሲ ስራ መስራትና የኢትዮጵያ መንግስት ወደ አሜሪካ ልዑክ መላክ እንዳለበት ትውልደ ኢትዮጵያውያኑ ገልጸዋል። ኢትዮጵያውያንና ኤርትራውያን የተሳተፉበት ኤችአር 6600 ረቂቅ ህግን የሚቃወም ሰላማዊ ሰልፍ በኒው ጀርሲ ግዛት መካሄዱ የሚታወስ ነው። በርካታ የቱሪስት ቁጥርን በማስተናገድ የምታወቀው አርባ ምንጭ ባለፉት ዓመታት ተቀዛቅዞ የነበረው ቱሪዝሟ እያገገመ መሆኑ ተገለጸ። በተለይ የሀገር ውስጥ ቱሪዝምን በማበረታታት ከግለሰቦች ጓዳ እስከ ሀገር ኢኮኖሚ ተጽዕኖ እያሳደረ የሚገኘው የቱሪዝም ዘርፉን ዳግም ማነቃቃት ላይ መስራት እንደሚያስፈልግም ነው የተገለጸው። ፋሲካ እያለሁ ተጨማሪ አላት። ሁለት ሐይቆች በተፈጥሮ ድልድይ ተከፍለው በአንድ ላይ የሚታዩባት በርካታ ምንጮችም ከውብ መልክዓ ምድር ጋር አሳንና አዞንም በአንድ ስፍራ የሚያገኙበት በተፈጥሮ የታደለ ስፍራ ነው አርባ ምንጭ። ለወትሮ ከፍተኛ የቱሪስት ቁጥርን ታስተናግድ የነበረችው አርባ ምንጭ ባለፉት ሁለት ዓመታት ግን ተዳክሞ የቆየው የቱሪዝም እንቅስቃሴዋ ሳቢያ ይህን ስራ መተዳደሪያቸው ያደረጉ ዜጎች ላይ ጭምር ጫና ፈጥሮ ቆይቷል። ለዓመታት በጀልባ ስራ ኑሯቸውን የሚገፉት ተጫኒ አሰፋም ይህ በትር ካረፈባቸው መካከል ናቸው። በቀን ቢያንስ ከ15 እስከ 20 ጀልባ ይጓጓዝ እንደነበረ ነው ከ15 እስከ 20 እርግጠኛውን የምናገረው ማለት። በአሁኑ ሰዓት ግን በቀን አልፎ ከ3 እስከ 5 በብዙ አቅጣጫዎች ናቸው። በደሉ በአንድ በጀልባ ማህበር ብቻ ሳይሆን ወይም በጀልባ ሰርቪስ እንደሚሰጡ ሳይሆን በብዙ አይነት ነው ጫናዎቹ። ያ ጫናው እንግዲህ ቢያንስ ከሁለት ዓመት ያላነሰ ነው እየጨመረ ነው የሚሄደው። ያ እንግዲህ በሂደት እግዚአብሔር ያውቃል። ኢትዮጵያ ውስጥ ካሉ የቱሪስት መዳረሻዎች ዋነኛዋና
ከፍተኛ የቱሪስት ቁጥርንም የምታስተናግደው አርባ ምንጭ በኮቪድ-19 እና ኢትዮጵያ ውስጥ ተፈጥሮ በነበረው የጸጥታ ችግር ሳቢያ ተዳክሞ የነበረው የቱሪዝም እንቅስቃሴዋ አሁን ላይ እያገገመ ይገኛል። የጫጉላ ጊዜ ላይ ነን ያለ ነው። ጫጉላ ነው ካልሰ በጣም ደስ ብሎኛል። ደስ ብሎናል። በጣም ያምራል። ቆንጆ በጣም ብዙ አሳለፈን። አርባ ምንጭ እንጃ በጣም ነው ደስ የምትለው። ታምራለች። እኔ ለመጀመሪያ ጊዜ ነው ያየኋት። እኔ እንጃ አልጠበቅኩም። ይሄ ሁሉ ሀብት አለን ወይ ነው ያልኩት። በጣም ሀብታሞች ነን። ደስ ብሎኛል። አርባ ምንጭ ቆንጆ ልክ እንደ ኤደን ነገር ነው ተብሎ ላየው ብዬ ነው የመጣሁት እና ልክ ነው። አሪፍ ነው። ያምራል። በጣም ነው የሚያምረው። ራሱ ብዙ እንስሳዎች ማየት ፈልጌ ነው የመጣው። አየሩ ይበቃል። አየሩ ብቻ ይበቃል። አዞቹን ማየት ራሱ ቀላል አይደለም። አጠገባቸው ሆነን እኮ ነው ስናይ የነበረው እነሱ ተኝተው። በጣም ደስ ይላል። ከዚህ ቀደም ከፈረንጆቹ አዲስ ዓመት መግቢያ ጀምሮ ስፍራውን የመጎብኘት ልምድ የነበራቸው የውጭ ቱሪስቶች አሁን ላይ ቁጥራቸው ቢቀንስም የሀገር ውስጥ ቱሪዝሙ መነቃቃት ማሳየቱ ግን እነሱንም ለመሳብ እያገዘ ይገኛል። ይህም መተዳደሪያቸውን በዚህ ያደረጉ ዜጎች ተስፋም እንዳንሰራራ አድርጎታል። ጸጥታውን ይፈራሉ፣ ግን እዚህ የተሻለ ነው ያለው። እዚህ ያለ የተሻለ ጸጥታ ስላለ በብዛት እዚህ መጥተው አይተው ከሄደዋል። አርባ ምንጭ እንድናት እንደ ሁሉ ነው ብሎ የሚሄዱት። አሁን እዚህ አርባ ምንጭ ሲባል አርባ ምንጭ የምትታወቀው በአሳ ነው። አሁን የውጭ ጎብኚ ሲመጣ አሳ የለ ብላ ከተባለ ሀይቅ ዳር ነው። ጎብኚም ስለበዛ ደግሞም ተጠቃሚም ይመጣል። አሁን ከተማ ስር ሆነሽ ምሰጊውን አሁን ከከተማ ወጥተሽ ይህ ጫካ ነው ይመቻል፣ ግን ጸጥታው ሰላም አለ። ያ ስለሆነ አሁን ሰው ደግሞ እየመጣ ነው አሁን። ይህ የበርካቶችን ኑሮ ከመደጎም አልፎ የሀገሪቱ ምጣኔ ሀብት ላይም ከፍተኛ አስተዋጽኦ የሚያደርገው የቱሪዝም ዘርፍ መልሶ እንዲያገግም ለማድረግ ግን በርካታ ቀሪ ስራዎች ይጠበቃሉ። የፌቤላ ኃላፊነቱ የተወሰነ የግል ማህበር የሰሊጥ ምርት ላይ እሴት ጨምሮ ወደ ውጭ በመላክ የውጭ ምንዛሬ እንዲገኝ ሁነኛ ድርሻ እንዳለው ተገለጸ። ኩባንያው ለበርካታ ዜጎችም የስራ እድል ፈጥሯል። ሰለሞን ጸጋዬ ጭማሪ አለው። በበላይነህ ክንዴ ግሩፕ የፌቤላ ኃላፊነቱ የተወሰነ የግል ማህበር የሰሊጥ ምርትን እሴት ጨምሮ ወደ ውጭ በመላክ ላይ መሆኑን የፌቤላ ኃላፊነቱ የተወሰነ የግል ማህበር ስራ አስፈጻሚ አቶ ንየዋሴ ይናገራሉ። ሰሊጥ ከአሁን በፊት ሰሊጡን አበጥረን ነበር ወደ ውጭ የምንልከው። አሁን ግን ቫሊዩ አድ አድርገን ነው የምንልክ። ምክንያቱም ታሂንና ሃሊንግ አድርገን ቆልተን ፈትገን ቆልተን ተጨማሪ ቫሊዩ ሰጠ ነው በተሻለ ምርቱን አሻሽለን ወደ ውጭ እንልካለን። የበላይነህ ክንዴ ግሩፕ የኮሚኒኬሽን ዳይሬክተር አቶ ሰጠኝ እንግደው በበኩላቸው የፌቤላ ኃላፊነቱ የተወሰነ የግል ማህበር ሰሊጥን እሴት ጨምሮ ወደ ውጭ በመላኩ የውጭ ምንዛሬን በማስገኘት በኩል ሁነኛ ድርሻ አለው ብለዋል። ሰሊጥን በጥሬው ከመላክ በተለይ ፕሮሰስ አድርጎ መላክ ላይ ትኩረት አድርገን የምንሰራበት የሰሊጥ ማበጠሪያ መፈተጊያ መቆያና መጨረሻም የሰሊጥ ቅቤ ወይም ታሂኒ በተለይ ዓለም አቀፍና በዓለም አቀፍ ገበያ የሚታወቅ ምርት እዚህ ልናመርትበት የምንችል ትልቅ ፋብሪካም ነው ያለን። በተለይ ከሰሊጥ ጋር ተያይዞ በላይነህ ክንዴ በኢትዮጵያ ውስጥ ሰሊጥ ወደ ውጭ ከሚልኩ የግንባር ቀደም ድርጅቶች ውስጥ በቀዳሚ ተርታ የተሰለፈ ነው። በተለይ ለተከታታይ 10 ዓመታት በኢትዮጵያ ምርት ገበያ የቀዳሚነት ተሸላሚ የሆነ ስመጥር ድርጅት ነው። የስራ እድል የተፈጠረላቸው ዜጎች በፋብሪካው መቀጠራቸው ከስራ አጥነት ወጥተው የተሻለ ህይወት መምራት መቻላቸውን ይናገራሉ። ስራ አጥ ነበር። ያው በራ ለበራ ነበር ምዞረው የበራ ሳሉ ግድኝ። አሁን ግን ተመስገን ጌታ ቤተሰብ ጋር አብረን እየኖርን ያለን እየረዳውን ያለው። ይህ የፌቤላ የሰሊጥ ማቀነባበሪያ ፋብሪካ ነው። በዚህ የሰሊጥ ማቀነባበሪያ ፋብሪካ የሰሊጥ ምርት የተለያዩ የማቀነባበር ሂደቶችና እሴቶች ተጨምረውበት ምርቱ ወደ ውጭ ይላካል። ምርቱ ወደ ውጭ ከሚላክባቸው ምርቶች አንደኛው ይህ የሰሊጥ ቅቤ አንዱ ነው። ይህ የሰሊጥ ቅቤ በዚህ መልኩ ተመርቶ ወደ ውጭ ይላካል። ይህም የውጭ ምንዛሬን በማስገኘት በኩል አይነተኛ ፋይዳ አለው።
የዓለም የዳውን ሲንድሮም ቀን በዲቦራ ፋውንዴሽን አዘጋጅነት ለሁለተኛ ጊዜ በእግር ጉዞና የተለያዩ ዝግጅቶች አካታችነት መብት እንጂ ችሮታ አይደለም በሚል መሪ ቃል ተከብሯል። ይህን መሰል ዝግጅቶች ለዓመታት ተደብቀው የኖሩ ሕጻናት እንዲወጡ ማህበረሰቡም ስለ ጉዳዩ ያለውን ግንዛቤ እንዲያስተካክል የሚያግዝና መንግስትም ለጉዳዩ ትኩረት እንዲሰጥ የሚያነሳሳ መሆኑም ተገልጿል። ፋስካ ያለው ተጨማሪ መረጃዎችን ታደርሰናለች። ህጻናት በተፈጥሯዊ መንገድ ሲወለዱ በአእምሯቸው ላይ የሚከሰት እድገት ውስንነት ሳቢያ የሚገጥማቸው የዳውን ሲንድሮም በዓለም አቀፍ ደረጃ ዋነኛው የጤና አሳሳቢ ጉዳይ ሆኖ ነው የምናገኘው። በኢትዮጵያም እንግዲህ ለዘመናት ወላጆች እንዲህ አይነት ችግር ልጆቻቸው ሲገጥሟቸው ደብቀው ከማቆየት የዘለለ መፍትሄ ሳያገኙ ቆይተዋል። እንግዲህ ከቅርብ ጊዜ ወዲህ በተለይ የዲቦራ ፋውንዴሽን ይህ ጉዳይ ለገጠማቸው ወላጆች እፎይታን እየፈጠረ የሚገኝ ነው። ዛሬ እንግዲህ የዳውን ሲንድሮም ቀንና አስመልክቶ የእግር ጉዞ ለሁለተኛ ጊዜ ተዘጋጅቶ በርካታ ወላጆች የዳውን ሲንድሮም ያጋጠማቸውን ልጆቻቸውን ይዘው እዚህ ቦታ ላይ ተገኝተዋል። የዘንድሮ የዳውን ሲንድሮም ቀን እንግዲህ አካታችነት መብት እንጂ ችሮታ አይደለም በሚል መሪ ቃል ነው እየተከበረ የሚገኘው። ይህ እንግዲህ ለበርካታ ዘመናት ወላጆችም ሆነ ማህበረሰቡ በእነዚህ የዳውን ሲንድሮም ጋር የሚኖሩ ልጆችን ከማግለል ጀምሮ ችግራቸውን ያለመረዳትና መፍትሄ ያለመፈለግ ሁኔታዎችን ለመቀየር አላማ የሚያደረገ እንደመሆኑ በርካታ የጤናና የትምህርት ተቋማት እንዲሁም ሌሎች አጋር ተቋማት እዚህ ላይ ትኩረት አድርገው ሊሰሩ እንደሚገባም የተገለጸው የተጀመሩ ጅምሮች እንዳሉ ሆነው አሁንም ተጨማሪ ስራዎች እንደሚያስፈልጉ የዲቦራ ፋውንዴሽን መስራች የሆኑት አባዱላ ገመዳ በዝግጅቱ ላይ ንግግር አድርገዋል። የአዲስ አበባ የትምህርት ቢሮ ከ60 በላይ ትምህርት ቤቶች አካታች ሆነው እንዲቀጥሉ ስልጠና እየሰጠ እያዘጋጀ ነው ያለው። ጉዳዩን የሚፈለገው ማድረስ ቀላል ባይሆንም ረዥም ርቀት ይሄዳል ብለን እንገምታለን። ከዛ ባለፈ በጣም ብዙ የጤና ተቋማት ድጋፍ በማድረግ ላይ ይገኛሉ፣ ያሰፋሉ ብዬም እገምታለሁ። ስለዚህ የተጀመረው ነገር ሁሉንም እያካተተ ሁሉንም ተሳታፊ እያደረገ የቀጠለ በመሆኑ በሚቀጥለው የተሻለ ነገር ላይ እንደርሳለን ብሎ ማሰብ ይቻላል። መረጃዎች እንደሚያሳዩት እንግዲህ በዓለም ላይ ከሚወለዱ 1000 ህጻናት አንዱ ከዳውን ሲንድሮም ጋር የሚወለድ ነው። የጤና ሚኒስትሯ ዶክተር ሊያ ታደሰ በመድረኩ ላይ እንደገለጹትም ይህ በርካታ ትኩረቶች የመንግስትንም አይን የሚፈልግ ጉዳይ ነው። እንግዲህ እነዚህ ህጻናት ድጋፍ ያስፈልጋቸዋል ሲባል ድጋፍ ስለሚያስፈልጋቸው ብቻ ሳይሆን ህጻናቱ ያላቸውንም አቅም አውጥተው እንዲጠቀሙ ራሳቸው እንዲችሉ ለሀገርም የሚተርፉ ዜጎች እንዲሆኑ ለማድረግ እንዲያስችል ነው ብለዋል። በሁሉም ሜንስትሪም ተደርጎ መሰራት ያለበት ነው። ያንን ለማድረግም በዳውን ሲንድሮምም ሆነ በሌሎች እንደ ኦቲዝም ያሉ ሌሎች ችግሮች ጋር ለሚኖሩ ህጻናትና ወጣቶች ቤተሰቦች ይህንን ለማጠናከር እየሰሩ ካሉ የበጎ አድራጎት ድርጅቶች ጋር በጋራ እንግዲህ እኛም የምንሰራውን አጠናክረን ለመስራት የበኩላችንን ጥረት ማድረጉን እንቀጥላለን። ስለዚህ የሚደገፉ ናቸው ብቻ ብለንም ማሰብ የለብንም። የሚሰጡት በርካታ ነገር አለ። ያን መስጠት እንዲችሉ ግን እኛ ደግሞ ማመቻቸት አለብን። ዳውን ሲንድሮም ላለባቸው ሰዎች ደግ የበለጠ አካታች ዓለምና ዓለም አቀፍ ስራዎችን ለመፍጠር የሚያስችል መትጋት እንዳለበት እንዲሁም ያለባቸውን ህጻናት ልጆቻቸውን፣ ሌሎችም ጉዳት ያልሚገኙባቸውን የሚመለከታቸው ሁሉ አካታችነት ማረጋገጥና ትርጉም ያለው ተሳትፎ እንዲኖራቸው ማድረግ መብት እንጂ ችሮታ እንዳልሆነ ማረጋገጥ እንዳለበት ለማሳሰብ እወዳለሁ። የዓለም የዳውን ሲንድሮም ቀን ከዚህ ከመስቀል አደባባይ መነሻውን በማድረግ ከዳውን ሲንድሮም ጋር የሚኖሩ ህጻናትና የእነዚህ ህጻናት ወላጆች እንዲሁም ከፍተኛ የስራ ኃላፊዎች በተገኙበት የእግር ጉዞ በማድረግ እለቱ ታስቦ ውሏል። በዱባይና ሰሜን ኤምሬቶች የሚገኙ ኢትዮጵያውያን ኮሚኒቲ አባላት ለስምንተኛ ጊዜ በዱባይ የኢትዮጵያ ቀን በዓለም በማክበር ላይ ይገኛሉ። እነዚህ በዱባይ አካባቢ የሚገኙ የኮሚኒቲ አባላት በሀገር ውስጥና በውጭ ጠንካራ የእርስ በርስና የመደጋገፍ ባህል እንዲሁም ትውውቅ ለመፍጠር በዓሉን ማክበር ትልቅ ፋይዳ ይኖረዋል ተብሏል። በዚህ ክብረ በዓል ላይ የተለያዩ አደሮዎችም ባዛሮችና ኪነጥበብ ስራዎችም እየተካሄዱ ይገኛሉ። በስፍራ የሚገኘው ባልደረባችን መለሰ አምዴ ተጨማሪ መረጃ ላይ ያደርሰን በቀጥታ መስመራችን ላይ ይገኛል። ከዱባይ ጤና ይስጥልኝ መለሰ፣ እንዴት ውለሃል? እስቲ አጠቃላይ የኢትዮጵያ ቀን በዓል አከባበር ምን ይመስላል? በበዓሉ ላይ ምን ምን ጉዳዮች ወይም ሁነቶች እየተካሄዱ ነው?
አመሰግናለሁ። አንተን እንደሚታወቀው በዱባይና አካባቢ ወይንም ደግሞ ሰሜን ኤምሬት አካባቢ የሚገኙ ኢትዮጵያውያንና ትውልደ ኢትዮጵያውያን ኮሚኒቲ አባላት ዘንድሮ ለ8ኛ ጊዜ የኢትዮጵያ ቀንን በዚህ በዱባይ እያከበሩ ነው የሚገኙት። ኢትዮጵያውያንና ትውልደ ኢትዮጵያውያኑ በተለይም ከሀገር ውጭ የሚኖሩ ዜጎች ጠንካራና በሀገር ውስጥም ሆነ ራሳቸውን በመደገፍ እንዲሁም ደግሞ ቤተሰቦቻቸውንና ህብረተሰቡን በማገዝ ረገድ ትልቁን ድርሻ ያበረክታሉ የሚል ራዕይ ይዞ ነው ይሄ በዱባይና አካባቢው የሚገኙ የኢትዮጵያ ኮሚኒቲ ማህበር አባላት የተመሰረተው ማለት ነው። ይህ ማህበር እንግዲህ ከተመሰረተ በኋላም በርካታ ተግባራትን አከናውኗል። በተለይም ደግሞ ዱባይ 2020 ኤክስፖ ይታወሳል። በሌላ በኩል ደግሞ በርካታ አቅመ ደካሞችና ጧሪ ቀባሪ የሌላቸው ዜጎች በሀገር ውስጥ ድጋፍ እንዲያገኙ እንዲሁም ደግሞ በውጭ የሚገኙ የኮሚኒቲ አባላት በሰሜን የሀገሪቱ አካባቢ የተከሰተውን ጦርነት ተከትሎም ዘላቂ ድጋፍ እንዲያደርጉና የዜግነት ግዴታቸውን እንዲወጡም ትብብርና ድጋፍ ሲያደርግ ይታወሳል። በሌላ በኩል ደግሞ በውጭ የሚኖሩ ዜጎች በራሳቸው ማለት ነው ኢትዮጵያውያንና ትውልደ ኢትዮጵያውያን ጠንካራ የእርስ በርስ ግንኙነትን እንዲፈጥሩና ትውቅ እንዲያደርጉ፣ በሌላ በኩል ደግሞ ሀገር ውስጥ የሚኖሩ ዜጎችን ችግር ከመከሰቱ በፊት አስቀድሞ ድጋፍ ማድረግና ዘላቂ መፍትሄ እንዲሰጥ ከማድረግ ባሻገርም ድጋፍ እና ክትትል በማድረግ ችግሮች ሲከሰቱ ዜጎችን መልሶ ለማቋቋም የሚያደርገው ጠንካራ ትብብር ይታወቃል። በቀጣይም ይሄ ማህበር እንግዲህ ታላላቅ ዋና ዋና አላማዎችን አንግቦ ነው የሚገኘው። በዱባይና ሰሜን ኤምሬት የሚገኙ እንዲሁም ደግሞ በዱባይ አካባቢ የሚገኙ ኢትዮጵያውያንና ትውልደ ኢትዮጵያውያን በራሳቸው ቋንቋ እንዲማሩ፣ የራሳቸውን ባህል እንዲያውቁ፣ በየትኛውም ተቀጥረው በሚሰሩባቸው መስሪያ ቤቶች የራሳቸው መብት እንዲከበርና እንዲሁም በቀጣይ የሚታከሙበት ተቋም ሕክምና ማዕከል እንዲያገኙ ከማድረግ አንጻር ክትትሎችንና በቀጣይ ጥናቶችን እያደረገ ከሚመለከተው ባለድርሻ አካላት ጋር እየሰራ እንደሚገኝ ነው መረጃ ለማግኘት የሞከር ነው ማለት ነው። እንግዲህ በዛሬው ዕለትም እየተከበረ ያለው ለ8ኛ ጊዜ በዱባይ ማለት ነው በርካታ የኮሚኒቲ አባላት በዱባይና አካባቢው ሰሜን ኤምሬቶች እንዲሁም ደግሞ በሚድል ኢስት ሩቅ ምስራቅ የሚገኙ ኢትዮጵያውያንና ትውልደ ኢትዮጵያውያን በዚህ መርሃ ግብር ላይ ታድመዋል ማለት ነው። በዚህ መርሃ ግብርም የተለያዩ መልእክቶች እየተላለፉ ነው የሚገኙት። የተለያዩ ዝግጅቶችም በመከናወን ላይ ናቸው። የወዳጅነት ጨዋታ፣ የተለያዩ የኪነ ጥበብ ስራዎች እንዲሁም ደግሞ የተለያዩ ክንውኖች በዚህ ቦታ ላይ እየተከናወኑ ነው የሚገኙት። ከተለያዩ አካባቢ የመጡ የዚህ አካባቢ የሚኖሩ ኢትዮጵያውያንና ትውልደ ኢትዮጵያውያን እርስ በርስ እንዲተዋወቁ፣ የሀገር ውስጥ ዜጎችን እንዲደግፉና ክትትል እንዲያደርጉ እንዲሁም የበኩላቸውን የዜግነት ግዴታቸውን እንዲወጡም እርስ በርስ ትውውቅ እንዲፈጠር በማድረግ የተለያዩ ስራዎች እየተሰሩ ነው የሚገኙት። በሌላ በኩል ደግሞ እንደሚታወቀው የምዕራቡ ዓለም በኢትዮጵያ ላይ ሲያደርግ የነበረውን ጫና ተከትሎ በዚህ በዱባይና አካባቢ የሚገኙ ኢትዮጵያውያንና ትውልደ ኢትዮጵያውያን የምዕራቡ ሀገራትን ጣልቃ ገብነት በመቃወምና የበቃ ንቅናቄ ውስጥ በመሳተፍም ትልቁን ድርሻ ሲወጡ ቆይቷል። በዚህ ረገድም የተጀመረውን ሀገር ውስጥ ያለውን ዜጎችን የመደገፍና የውጭ ጣልቃ ገብነትን በመቃወም እየተሰራ ያለውንም ስራ በማጠናከር ዜጎች ኃላፊነታቸውን እንዲወጡም የተለያዩ መልእክቶች በዚህ ቦታ ላይ እየተላለፉ ነው የሚገኙት። ከሀገር ውስጥና በውጭ የሚኖሩ የኪነ ጥበብ ባለሙያዎች፣ ታዋቂ ሰዎች እንዲሁም ደግሞ ዲፕሎማቶችን በዚህ መርሃ ግብር ላይ ታድመዋል ማለት ነው። በቀጣይ በሚደረገው በዚህ መርሃ ግብርም መልእክቶች ይተላለፋሉ። ኮሚኒቲው በምን መልኩ ነው በቀጣይ ደግሞ ኃላፊነቱን ተወጥቶ ሀገር ውስጥ ያለውን ዜጋ የሚደግፈው በሚለው ዙሪያም ምክክርና ውይይት እንዲሁም የልምድ ልውውጦች ይደረጋሉ ተብሎ ነው የሚጠበቀው። በአሁኑ ሰዓት ለጊዜው ያለኝ መረጃ ይሄን ይመስላል። በቀጣይ እዚህ አካባቢ ላይ የሚደረገውን እና የሚኖረውን መርሃ ግብርም ተከታትለን ለተመልካቾች የምናቀርብ ነው የሚሆነው። አንተነህ መለሰ አምዴ ከዱባይ ላደረስከን መረጃ አመሰግናለሁ።
የውጭ ዜና። የሶሪያው ፕሬዝዳንት በሽር አል አሳድ ከ11 ዓመት በኋላ የሻከረውን የአረብ